ለዩትዩብ ቻናላችሁ ቪዲዮ ለመስራት ጊዜያችሁን፣ ጉልበታችሁን፣ ዕውቀታችሁን አንዳንዴ ደግሞ ገንዘባችሁን ጭምር አውጥታችሁ ግን ፖስት ስታደርጉ ቪዋችሁ 10 50 ወይንም 100 ሆኖባችሁ ተቸግራችኋል። አንዳንድ ጊዜ አንዳንድ ዩትዩብ ቻናሎችን ስትመለከቱ ብዙ ሰብስክራይበር ኖሯቸው ነገር ግን ቪዋቸው ትንሽ ሊሆን ይችላል። በተቃራኒው ደግሞ ትንሽ ሰብስክራይበር ኖሯቸው ግን ቪዋቸው 1000 5000 ወይንም 10000 እና ከዛ በላይ ቻናሎችን አይታችሁ ሊሆን ይችላል። በዚህ ቪዲዮ ላይ ጥሩ ቪው ለማግኘት የሚረዱንን 5 ወሳኝ ነጥቦች አሳያችኋለሁ። ከዛ ደግሞ በቪዲዮ መጨረሻ ላይ አንድ አሪፍ ቲፕ ነግራችኋለሁ። አሁን ወደ ቪዲዮ። በአንደኛ ደረጃ ያስቀመጥኩላችሁ ማድረግ ያለባችሁ ነገር ሪሰርች መስራት ወይንም ጥናት ማድረግ ነው። እንዲህ ለማድረግ ራሱ ዩቲዩብን መጠቀም ትችላላችሁ። በቅድሚያ እናንተ ከምትሰሩት ኮንተንት ጋር ተመሳሳይነት ያላቸው ቪዋቸው ብዙ የሆነ ቪዲዮዎችን ለዩ። እንዲህ ስታደርጉ ግን ቢያንስ በዚህ ወር ወይንም እስከ 3 ወር የሆናቸውን ቪዲዮዎች መሆን አለበት። ከዛ የሚያቀርቡትን ነገር ለማስተዋልና እናንተ ደግሞ ከዛ በላይ አሻሽላችሁ ለመስራት ሞክሩ። እንዲህ ካደረጋችሁ በኋላ ወደ ሁለተኛው ነጥብ እንለፍ። እሱም ሪሰርች ስታደርጉ ካገኛችኋቸው ቢያንስ 3 ብዙ ቪውና ሰብስክራይበር ካላቸው ቻናሎች ጋር ኮምፒቴት ለማድረግ ሞክሩ። ለምሳሌ ቻናላችሁ ላይ የምትሰሩት የሪአክሽን ቪዲዮ ከሆነ ቢያንስ 3 አሪፍ ቻናሎችን ከመረጣችሁ በኋላ ተምኔላቸው፣ ታይትላቸው፣ አቀራረባቸው እንዴት ነው የሚለውን በመመልከት ከነሱ የተሻለ አድርጋችሁ ለመስራት ሞክሩ። እንዲህ ለማድረግ ከሚረዷችሁ ነገሮች አንዱ ቪድአይኪው ነው። እዛ ላይ ከገባችሁ በኋላ ኮምፒቴተርስ የሚለው ላይ 3 ኮምፒቴተር ማስገባት ትችላላችሁ። በዚህ መንገድ ኮምፒቴተራችሁን ከመረጣችሁ በኋላ ወደ 3ኛው ነጥብ እንለፍ። እሱም ኮፒ ዘ ቶፒክ ማለትም የቪዲዮ ሐሳባቸውን ውሰዱት። እንዲህ ስላችሁ ሙሉ በሙሉ ተመሳሳይ አድርጉት እያልኩ አይደለም። ከዚህ ልክ የተሻለ አድርጋችሁ ለመስራት ሞክሩ። ለምሳሌ በኤዲቲንግ፣ በተምኔል፣ በድምጽ ጥራት ወይንም በተለያዩ መንገዶች ከነሱ በተሻለ መንገድ በዛ ሐሳብ ላይ ተመስርታችሁ ቪዲዮ ስሩ። እንደዛ ማድረጋችሁ ሰዎች ከነሱ ቪዲዮ ይልቅ የናንተን ወደውት እንዲያዩና ብዙ ቪው እንዲኖራችሁ ያደርጋል። እሺ፣ በዚህ መንገድ ጥሩ ሐሳብ አገኛችሁ፣ ነገር ግን ተምኔላችሁ ያን ያህል ትኩረት አልሰጣችሁትም። አራተኛው ነጥብ ተምኔላችሁ ላይ መጠበብ ይኖርባችኋል። ምክንያቱም ተመልካቾቻችሁ ገና እንደገቡ የለፋችሁበትን ቪዲዮ ሳይሆን የሚያዩት ተምኔላችሁን ነው። ብዙ ሰብስክራይበር ባይኖራችሁ እንኳን ሰውን የሚስብ ተምኔል መስራት ከቻላችሁ ማንም ሰው ነክቶ ያያችኋል፣ ልክ እናንተ እንደምታደርጉት ማለት ነው። ስለዚህ ተምኔላችሁን አሳምሩት። ይህ ሲባል ግን ቀላልና ያልተወሳሰበ መሆን አለበት። እሺ፣ ጥሩ ተምኔል ሰራችሁ፣ ነገር ግን ከፍተው ሲያዩት አቀራረባችሁ ዘግተው እንዲወጡ ያረጋቸዋል። እንዲህ ከሆነ ይህን ሁሉ ለፍታችሁ ግን አሁንም 0 ቪው ነው። ለዚህ ነው 5ኛ ነጥባችን ኢንተረስቲንግ ፕሬዘንቴሽን የሆነው። እናንተም ከምታቀርቡት ኮንተንት ጋር ተመሳሳይነት ያላቸው ቻናሎች ከሚያቀርቡበት መንገድ የተሻለ በሆነ መንገድ ማቅረብ አለባችሁ። ለምሳሌ ዩቲዩብ ላይ ኮንተንታቸው ተመሳሳይነት ያላቸውን ቻናሎች ብትመለከቱ እንደ አብሬሎ፣ ዩቲ፣ ባቢ፣ አሴር፣ አሌክስ የሚያቀርቡት ነገር ተመሳሳይ ነው፣ ግን የሚያቀርቡበት መንገድ የተለያየ ስለሆነ ሁሉም ጥሩ ቪው ማግኘት ይችላል። እናንተም ማቀራረባችሁ ማራኪ በማድረግ ብዙ ቪው ማግኘት ትችላላችሁ። አሁን መጀመሪያ ላይ ቃል በገባሁት መሰረት አንድ አሪፍ ቲፕ ልንገራችሁ። እሱም ኮንሲስተንሲ ወይንም ቋሚነት ባለው ጊዜ ቪዲዮ መልቀቅ ነው። ይህም ተመልካቾቻችሁ በቋሚ ጊዜ በጉጉት ጠብቀው ቪዲዮአችሁን እንዲያዩት ያስችላቸዋል። ስለዚህ ከዚህ በኋላ ሁሌ ማክሰኞ ይሆናል በዚህ ቻናል ላይ ቪዲዮ የምታገኙት። በሚቀጥለው ማክሰኞ እስክንገናኝ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ። ቻው ቻው።